بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله. زارم ي بركان تاريك أمستنيا كفل جلاتشو كربي الله. حلما نبي ودنا تاتشو لما ملس يانس عسات نقر يهنبر نبي ودمي اتشو أمستامة كبابي يالو كم تكمي تبقو بتسفرا كالجو تشقاب متجاوت سارلو ጅብሪል መጣና ያዛቸው ከመሬት ላይ ማስተኛቸው ደረታቸውን ለሁለት በመሰጠቅ ልባቸውን አወጣው ከዛም የተላመጠ የሚመስል ስጋ ወጣና ይህ ካንተ ውስጥ የሰይጣን ድርሻ ነው ካለ በኋላ በወርቅ ሰሃን ላይ አስቀምጦ በዘምዘም ውሃ አጠበው ከዛም ወደ ነበረበት ቦታ መለሰው ልጆችም ወደ እናታቸው ሐሊማ በመሮጥ محمد تجدل أرواد بدين الجات إيه ودي بوتاو ست متاع نبيو في تاتشو تلوت وأغني تاتشو يزهن كستت فانا كدراتاتشو لاي أي كدراتاتشو لاي أي نجر سلو أنس بزجباتشو أورتو تال بزيه مكنا يتنبر حليما لجون ودناتو أمينا لما ملس يوسنتشو ይዛውም ወደ እናቱ መጣች። እናቱ አሚና ሞግዚቷ በረካ መሐመድን በደስታ ተቀበሏቸው። ህፃኑም ከእናቱ ጋር አንድ አመት ከተቀመጠ በኋላ በስድስተኛ አመቱ መዲና የሚገኘው በጫጉላ ተለይቷት የሞተውን የባሏን ቀብር ከልጇና ከበረካ ሀበሻይቷ ጋር በመሆን ለመጎብኘት ወሰነች። عبد المطلب نا بركة حسابان اندت كأير وتوتوات بهون مجن أمينا بوسان واسألناج عبد المطلب تكتروات عندك أنطوات ودي سوريا كم يقوازو نقادي وچقار بمهون وزوات شون جمرو أمينا لجوج انك أتوست يقبال بميل فرات شايا باتو نقبر لما قبنيت اندم يدو كمان نقرم تكتبج የነጋዴዎችም ጉዞ ፈጠን ያለ በመሆኑ ሀበሻይቱ በረካ አሚናን ስለ ልጁ ጭንቀት እንዳይዛት ታጽናናት ነበር። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍን ተኝቷል። በዚህ ሁኔታ 10 ቀን የፈጀውን የመዲናን ጉዞ ጨርሰው ከቦታውም ደረሱ። እንደደረሱም አሚና ልጁን የበኑ ነጅር ጎሳ ከሆኑት ወንድሞቿ ዘንድ በመተው የአብድ አላህን ቀብር ለመጎብኘት ሄደች። በመካነ መቃብሩም አካባቢ ለጥቂት ሳምንታትን ያክል ቆየች። በቆይታዋም ገና በጫጉላ የተለያችን ባሏን ከስድስት ዓመታት በኋላ እያሰበች ሐዘኗ ክፉኛ ጎዳት። የመዲና ቆይታቸውንም አጠናቀው ወደ መካ ለመመለስ ተነሱ። ጉዟቸውንም ጀመሩ። አሚና ግን ሐዘኑ ስለ ጉዳት ህመም ተሰማት። የህመሙም ሁኔታ እየጨመረ መጣ። የጉዟቸውንም ግማሽ እንደጨረሱ አልአብዋ ከተባለ ስፍራ እንደደረሱ አሚና ህመሙ ጠንቶባት ወደፊት መቀጠል ተሳናቸው። የአሚናም የጤንነት ሁኔታ አስጊ የሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ለሌት ትኩሳቷ መጠን እየጨመረ ሄዶ ከአናቷ ላይ ወጣ። በዛን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያ ወዲያ ስለነበረው ሀበሻዋ በረካ እንዲህ ስትል ትገልጻለች። በክፍል ስድስት ላይ ይጠብቁን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።